يه توداجو مرتو غبتانو يه توداداجو تملكاتو تشاتشن ندمن سنبتاجو بزاريو مرتو غبتاجن سوست تاداجيوشن يزندلاجو بتنال تاداجيوش عدلو سوستو ممبرسي تماريوش ناجو جن بيبي فيس ناجو بمولو ويس دمياجو كهاية بتاجنو هيا جنو مجمرو عدك مهنن يمجمرو توداداراجن لعالمنو سمي لعالم لعالم بيزا بالالو ادمي هيا يا أستو يا مجمرة متماريني لبيت لاباتيم كوك من أمارج اللهوبي دسيلينيان هبيت استعجزالو لراسيم أني دركوش فرفر لي جوزني العالم من الدالة سمتاتشوال بدركوش فرفر يمي تشلين ناتو ددتشو يهو ميدام فرسو ميهو بلوال بن ناتو أما كاينتي تمزقبة جوبس تمارينا لبيت سابوتشو كوك ميادرق عم بسا ወንድማችን ነው ታናሻችን ልጃችን ነው ሁለተኛው ተወዳዳራችን እድላዊት ናት እድላዊት ለዚህ ሙያ ፍቅር እንዳላት መግለጽ ቀላል ነው በዚህ ሙያ ላይ የተማረች ያለች ያንደኛ አመት የሆቴልና ቱሪዝም ተማሪ ለቤተሰቦቿ በጣም ኩክ ምታረግ በመንድ ነው ኃይለኛ ምግብ እናንተ ቤት ይሆንሽ ስትባል ለብለባለች ጎረድ ጎረድ ለብለብዩን ክትፎ ለብለብዩን مناقو نغير يلم نفا ذر تيكو بلالچ من لبلب تيماتي ملبلب يا تيماتي ملبلب يسوان ريسيبي زاري انيم اوسدالو شي سمي ديلايت كفالين يبالال هوتيلنا توريزم يمجمريا متماري نين يا هوتيل يمطاو كساري سادي ابا بيت بتاما بسلالو مغف تيماتي ملبلب اشنفوالو بيا سوالو يمچرشاو توداداچن يوحنس نو እኔን ያየ ድንች በስጋና ድንችት አጠገብ የሚدرس ጀግና ማን ነው ይሄው ሜዳውም ይሄው ፈረሱም ኑና እንፎካከር ብሏል ስሜ ዮሐንስ ታደሰ ባላለ እድሜ 20 ሁለተኛ አመት የክሊኒካል ነርሲንግ ተማሪ ነኝ ሹዋቹን በጣም ከታተላለሁ እኔ ወጥነ ከብሎች በጣም ይዋጣልኛል ከዛ ውስጥ በተለይ ድንችት በጣም ማሸነፍ ይመስለኛል እነን ውድድር እንደተለመደው በየሳምንቱ ተናፍቀው የሚመጡት ምርጦቹ የምርጡ ገበታ ዳኞች የመጀመሪያው ሼፍ መክበብ ዘውዴ ሁለተኛው ሼፍ ሳሲ ሳይ ሶስተኛው ኮፊዬ እንዴ ተስማማ ተስማምቶኛል ካብራኪ ሶስተኛው ሼፍ ካብራክ ተኮላ እኔም ሼፍ ዚነኝ የምርጡ ገበታ ተወዳዳሪዎቻችን የተሰጣችሁ 30 ደቂቃ ነው 3 ዳኞች ስላሉን ለ3ቱ ዳኞችና አንድ ወይ ለኔ ወይ ለዳይሬክተሩ ወይ ለካሜራማን እጣተ ይዞ ምን በለው አራተኛ ምግብ አለ አራት ሳህን አንድ አይነት ምግብ ትሰራላችሁ የተሰጣችሁን ግባት ለማየት ሞሰቦቻችሁን ክፈቱ በዚህ አጋጣሚ ግባቱን ከተናገርን በኋላ እኛም አንዳንድ የሙያ ድጋፍ ከፈልጋችሁ ሙያ ሳይሆን ማጣቁት ነገር ካለ እዚህ የተቀመጡት ለዚህ ስለሆነ ለዳኞቹ ከዛሬ ጀምሮ ባለው ድድር በፊትም እንል ነበር ግን ከዛሬ ጀምሮ ማሳወቅ እንፈልጋው ማጣቁት ነገር ይሄው ለነሱ ማቅረብ ትችላላችሁ የተሰጣችሁም ግባት ኑድል የተፈጨ ቀረፋ ቢፍ ሶሴጅ ቲማቲም ድልህና ግሪሲሪን እነዚህንና ሌላ ግባቶችን ከፈለጋችሁ ፍሪጅ ውስጥ ስጋና የተዋጾ ምድርድሪያ ላይ ቀመማ ቀመምና ሌላ ዋይን እና ሶሶች አሉ በነገሮች የተለያዩ እንዲሁም ከኒጀርባ አትክልትና ፍራፍሬ አላላችሁ እነዚህን ተጠቅማችሁ ዛሬ ባካችሁ ጣት አስቆርጡሙና እኔ እናንተ ደጋፊ ነኝ ዳኞቹ ራሳምናችሁ ብሩንም ቢሎውንም ወሰዱት አገር ጉድ ይበል መልካም እድል የተመኘንላችሁ ውድድሩ ተጀምሯል ተወዳዳሪዎች
መልካም ድል እየተመኘንላችሁ ከተሰጣችሁ 30 ደቂቃ ውስጥ 25 ደቂቃ ይቀራጫል። ረጋ ብላችሁ ተዝናንታችሁ ስሩ። አንድ ነገር ሲገጥማችሁ ሁሌ ከዚህ በፊት ይሄንን ሾው ስትመለከቱ ዳኞች ያሉት ነገር ወደ ንቅላታችሁ ማምጣት ብቻ። መልካም ድል። ተወዳዳሪዎች በመርጡ ገበታስም መልካም ድል እየተመኘንላችሁ። የሚያጣፍጥ እንጀራ ከመጣዱ ያስታውቃል። ሽታው ቤቱን አውዶታል። ከተሰጣችሁ 30 ደቂቃ ውስጥ 10 ደቂቃ ተቀማችሁ 20 ደቂቃ ይቀራችኋል። ነገር ስማን አላቃጥም ግን እንደ ስጋ ይጥቀምኳት ነው። አዎ ሶሴጅ ይባላል። ስማን አለ እንደ ስጋ ነው። እንደ ስጋ ይጥቀምኳት ነው። ከሶስ ከስጎ ጋር አንድ ላይ ከስጎና ከኢንዶሚ ጋር ለመቀላቀል ያሰብኩት። እንደላይት እንደ ነው ጥሩ ነው። ታይዞሽ በርቺ። እሺ እንደ ነው ጥሩ ይሄ ነው። ጥሩ ነው። አልፈራህም አይደል? አራ አልፈራ በርታ። ተወዳዳሪዎች ከተሰጣችሁ 30 ደቂቃ ውስጥ ቀልብጭ ያለች 15 ደቂቃ ትቀራጫለች። ዛሬ ሁለት ደጋፊዎች አሉ። በመግቡ ሸታ ምክንያት እኛ ራሳችን ርቦናል ይያሉ ነው። በጣም ጥሩ ጥሩ ከመሽተቱ የተነሳ የማን ደጋፊ ነሽ? የድላዊት አንተ ሶንድሜ የላለም ማን የሚያሸንፍ ይመስልሻል? በራ የድላዊት አንተስ ሁሉንም ታያቸው ጥሩ ነው ያዙት አይደል? እሺ ውጤቱን አብረን ምን ነው ይሆናል። የቀራችሁ 10 ደቂቃ ነው። አሁን ትንሽ ፍጥነት ጨምሩ። ይሁላ ድካማችሁ ምግቡ ሳይቀር ከንቱ እንዳይቀር ግብአት እንዳትረሱ። መልካም ድል። ሰምታችሁኛል? የቀራችሁ 4 ደቂቃ ብቻ ነው። አትዘናጉ። ትንሽ ፍጥነት ጨምሩ። ለዓለም ምግቦቹን ያወጣን ያለው ፋኖቹን ድርድሮ እድላዊትም እንደዚሁ።
የቀራችሁ 10 ሰከንድ ነው። 9 8 7 6 5 4 3 2 1 0 አሁን ካሁን በኋላ ማንንም ሰው ምንም ገበታው ላይ መጨመር አይችልም። የመጀመሪያው ዙር በዩኒቨርሲቲ ተማሪዎች መካከል የተደረገው የምርጡ ገበታ ውድድር ለእናቶቻቸው ታዛዥ በሆኑት በሶስቱ መሃል ተደርጎ የመጀመሪያው ዙር ውድድር በዚህ መልኩ ተጠናቆ ደውል የደወለ አንድም ተወዳዳሪ ስለሌለ በመደዳ እናረጋዋለን። በመደዳ የበዓለም ምግብ ነው መጀመሪያ ለዳኞቹ የቀረበው። ዳኞች ስለ በዓለም ምግብ የሚሉትን አስተያየት እንሰማለን። እስቲ ዛሬ ቀድሞ የቀመሰ ይናገር። ሰራህበት መንገድ በጣም ፕላንድ ነበርክ ማለት አቀደህ ያንዳንዱን ነገር እየሰራህ ነበርና ጥሩ የሆነ ትኩረት ሰጥተህ ነው ስራውን ስሰራ የነበረው። ምን ጊዜም ወደ ምግብ ማዘጋጃ ውስጥ ሲገባ ልብስን ሰብሰብ ማድረግ ይፈልጋል። የሰራህበትን ነገር ምንም ነገር ከስር ማጽዳት፣ ቢላው ሽንኩርት እንደነካካ ነበር መጨረሻ ላይ እነዛ ነገሮች እንትን ናቸው። ነገር ግን ይሄኛውን ድሬሲንግ ለማድረግ ወይንም ድሬሲንጉን ለመስራት የሄድክበት መንገድ በጣም የሚገርም ነው። በጣም ጎበዝ ጥሩ የሆነ አካሄድ ነው የሄድከው። ሁለተኛ ነገር ብሬዱን በዚህ አይነት መልኩ ራሱ መጠቀምህ ሌላኛው ቤስት ኳሊቲ ነው። ምክንያቱም ቀድመህ ሚክስ ብታረገው ኑሮ በርጥበቱ አማካኝነት ክሪስፕነሱን ያጣል፣ ለሚመገበው ሰው ተዝናኖትን ይነፍግ ነበር። ከዛ አንጻር ያም ጥሩ ግንዛቤ ነው ማለት ነው ያየውበት። ኑድልሱንም መጨረሻ ላይ መጨመር ጥሩ ነው፣ ግን ኑድልሱን ትንሽ ሶክ ብታረገው ኑሮ ቀድመህ የበለጠ አሪፍ ይሆን ነበር። ቀጥታ ነው አንተ የጨመርከው አይደል? ቀጥታ ከመጨመር መጀመሪያ ሶክ ትንሽ ብታረገው ሲዋሃድም ጥሩ ይሆንልሃል። ሌላው ሶሴጁን የከተፍክበት ኢቭን የሆነ ሳይዝ ነው ማለት የተመጣጠነ ሳይዝ ነው። አንድ አይነት ለሚመገበው ሰው በጣም ቀላል የሆነ ነገር ነው። ሰላጣው ላይ ሁልጊዜ ሽንኩርቱን ለወጥ ወይንም ለፍርፍር ወይም ለሌላ አይነት ነገር በከሚሆን ሲሆን ነው እንደዚህ አይነት ነገር የሚከተፈው። ለሰላጣ ሲሆን ጁሌን ወይንም በቁመቱ ስትሪፕስ የሚባለውን አይነት አከታተፍ ብትከትፈው ለተመጋቢው በከትለሪው ሁሉንም አንድ ላይ ጠቅልሎ የመጉረስ እድል ይሰጠዋል። ከዛ አንጻር እንደዛ ብታደርገው ጥሩ ነው። በተረፈ ዝግጅት የሰራህበት መንገድ ምናምን በጣም ጥሩ ነው። የነበረ እንቅስቃሴ ቆንጆ ነው፣ ወድጄዋለሁ። ማለት ብዙ ኤክስፔክት አላደረግም የሆነት የፕሮፌሽናል። የሰራህበት መንገድ ስቴሽን ነበርክ፣ ብዙ አትሯሯጥም ምናምን ነገር ጥሩ ነው። አኪሬሲ በጣም ትጠቀም ነበረ። ዘወይ ከት እያንዳንዷን ነገር በጣም ዲቴል አቴንሽን ትሰጠናለ። ቆንጆ ነው። እሱ እንዳለ ሆኖ ትንሽ እሱ ላይ ስፒድ ነገር ይፈልጋል። ገብቷል። ይህኛው ብሬድ ክራም የተባለች ክሮስቲኒዋን ያረካት ነገር ያው አድቫንስ ስትሆን ወደፊት በጋርሊክ ቶስት ይደረግና ሳብ ሳብ ተደርጋ አዲሽናል ፍሌቨር መስጠት ማለት ነው። እንደሱ ተደርጎ ቢቀርብ ሞር ፓላተብል ይሆናልና በጣም ደስ ብሎኛል። ሼፍ መክበብ እንዳጀማመራችሁ እንደውም ቀድማችሁ የምትጨርሱ ነበር የምትመስሉት። ምክንያቱም 10 ደቂቃ ስትጠቀሙ ብዙ ነገር ሄዳችሁ ነበር፣ ግን መሀል ላይ ያው አንዳንዴ ያዘናጋልና መሄዳችሁ እንትን ወደ ኋላ አስቀራችሁ። ትልቁ የውድድሩ አንደኛው የምናየው ነገር ምንድነው? በአግባቡ ሰዓትን መጠቀም። በሆቴልም በሬስቶራንትም ሰራ በአግባቡ ምግቡ ዴሊቨር መደረግ አለበት በሰዓቱ ማለት ነው። እናንተ ጋር ያየሁት ነገር ጥንቃቄ በጣም ነበር የሚገርመው። ቁሌት ያቁላላህበት መንገድ ምናምን በጣም አሪፍ ነው። ምድጃህን ማኔጅ ያረክበት ወይ በጣም የሚገርም ነበር። ያልወደድኩት አንተ ጋር ምንድነው? በሀሳብ ደረጃ ልክ እንደ ሚትቦል ሶስ እንደ መስራት ነው ያሰብከው እና ባበሻ ኢንፊውዝ አድርገኸዋል እና ዊች ኢዝ ጉድ፣ እሱ አሪፍ ነው። ግን ሁልጊዜ እንደዚህ ስጋ ነገር ስትጨምር ከቁሌቱ ጋር ጊዜ ልትሰጠው ይገባ ነበር አደለ? እንደውም ያሰብኩት ከትፈኸው ወደዛ ስትጨምረው በቃ ተበላሸ ምግቡ አልኩ። ለብቻው አትሊስት ሶሴጁን ጠበስ ብታረገው ሶፍት ስለሆነ ሶሴጁ ቴክስቸር ይዝልህና ጠንከር ይላል። ከዛ ሶስህ ላይ ደግሞ እንደገና ሳይበስል ምን ጨመርክበት? ውሃ ጨመርክበት። ያ ምንድን ይሄ በርበሬ የሚለውን ጣዕም አመጣ። ሳላድህን የከተፍክበት ወይ ኢቭንሊ ብትከትፈው ደስ ይለኝ ነበር፣ አነሳ አነሳ አድርገ፣ ምክንያቱም ሰው ጀስት እያነሳ እንዲበላ ማለት ነው። ከዛ ቲማቲምህንም ያጸዳህበት ወይ የከተፍክበት ወይ ጥሩ ነው።
ግን ድሬሲንግ ስትሰራ የከተፍከውንና ያለህን ድሬሲንግ ማመጣጠን መቻል አለብህ። አሁን ሙሉ ለሙሉ ድሬስድ ስላልሆነ ጣማጣ በተሻለ አቅም እንደዚህ ክሩቶን የሚገባባቸው እንደ ክሩቶን እየተጠቀምከው ግሪሲኒው which is ጥሩ ሐሳብ ነው። በሐሳብ ደረጃ ግን እንደዚህ ክሩቶን የሚገባባቸው ሳላዶች በተቻለ አቅም ክሬሚ ቢሆኑ ማይነስ ቤዝ ይሆኑ ድሬሲንጎች ቢሆኑ ጥሩ ይሆን ነበር። በቴስት ዋይዝ በጣም እንትን ሆነ ጥብቅብቅ አለ። ያው ኑድልስ ከስታርች ስለሆነ ሁሉም የምንናገረው ነገር አለ። ፓስታ የምትጨምረው ፓስታና ሶስስ ምን መሆን አለበት መመጣጠን አለበት። ከዛ እርግጠኛ መሆን አለበት መጨረሻ ላይ ለምታወጣው ሶስ በጣም ፍሰት ሊኖረው ይገባል የተወሰነ ማለት ነው። ካለዛ እንደዚህ ጥብቅብቅ ብሎ ለእንግዳም ለመብላት ይከብዳል። ድሬሲንግ እዚ ላይ አንሶታል ግባቱ ያው ተማሪ ነን ብሎ የቀለለ ይመስለኛል። ትንሽ እኛም ሰዓትን ያይቼ ተዘናግቼ ነበር እንደጠበቅኩት ነው ወድጄዋለሁ በጣም ደስ ብሎኛል። ለዓለም ዳኞች የሰጡትን አስተያየት ሰምተናል። አሁን ዳኞቹ ፊት ቀርቦ እየተገመገመ ያለው የእድላዊት ምግብ ነው። ሼፍ መክበብ ያው ሶሴጁን በደንብ አርገሽ ድግግ አርገሽ እንደዛ አብረሽ ብታቆላዩ ነው ዱክሴል የሚባል ምግብ ነበር። ሁሉ ጊዜ ስታፍ የሚደረጉ ነገሮች ላይ የሚሰራ ምግብ ነበር የሰራሽውና ሳታውቂ የተወሰነ እንደናቶቻችን በደንብ እንትን ብለሻል። አሪፍ ነው በጣም የሰራሽበት ወይ በጣም አሪፍ ነበር። ኦርጋናይዝድ ሆነሽ ነው የምትሰሪው ያጸዳሽ ከስር ከስር ያጸዳሽ ነው የምትሰሪውና ያ ነገር አሪፍ ነው በጣም። ቺዝ መጨመርሽ መጀመሪያ ላይ አልወደድኩትም ነበር። ምክንያቱም ቺዝ ስትጨምሪ አይዘር ሶስ ላይ ነው መጨመር ያለበት ካለዛ መጥበሻው ጋር ስቲክ ያረግብሽና የማይሆን ጣዕም ሊያመጣ ይችላል ነበር። ኦቨርኦል ግን የሰራሽበት ወይ ጥሩ ነው። የሶሱም ቴስት አሪፍ ነው። ስጋውን ጠብሰሽ አትሊስት ቴክስቸር ይዟል አሁን በደንብና ቴስቱ ምናምን ያልወደድኩት ነገር ምንድነው በተበላበት ሳህን ያቀርብሽ ነው የሚመስለው። ሁልጊዜ ንጽህና ይዝ በጣም በጣም ኢምፖርታንት ነው። ምክንያቱም መጀመሪያ አይን ስለሚበላ ዝርክርክ ብሎ ከቀረበ ደስ አይልምና ኦቨርኦል ጥሩ ነው የሰራሽው ቴስቱ አሪፍ ነው። ስለ ዱክሴል እስቲ ትንሽ ዱክሴል ሁልጊዜ ቺክን ላይ ስታፍ የሚደረግ የስታፊንግ አይነት ነው ውስጥ የሚሞላ ማለት ነው። ሲሰራ ከተፈጨ መሽሮም በአብዛኛው ከመሽሮም ነው። ሶሴጁንም አንዳንዴ ቢፍ ቤከን አንድ ላይ በቅቤ ይጠበስና ዱቄቱ ይጨመራል። በደንብ አብሮ እየታሸ በቅቤ ነው የሚጠበሰው። አሪፍ ጣዕም ያመጣል። ከዛ ከወጣ በኋላ ነው ግን ከቀዘቀዘ በኋላ ነው እንቁላሉ ባይንዲንግ ቴክስቸር በኋላ ሲበስል ባይንድ እንዲያደርግ ነው። ከዛ ቺክን ተቀጥቅጦ ምናሄ ሲሰራ እሷን ሮል ተደርጋ ይት ማለት ከቢፍ ጋር አሁን ዊሊንግተን የሚባል ዲሽ አለ የብሪቲሽ ዲሽ እና እሱ ስታፍ ይደረጋል ምናምን አሪፍ ነው በጣም። በሉ አሁን ወደ ቤት ሄዱ። ዱክሴል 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 እያላችሁ ሄዱ። የሚቀጥለውን አስተያየት የሚሰጥልን ሼፍ ፍስሐ የሰራሽበት መንገድ ገርሞኛል። እርግጥ ምንድነው ያው ምን እንደምትሰሪ አላወቅሽው ነበር። እየጨመርሽ ብቻ በየሆነ ምግብ ማውጣት ነው እና ሁሉም ተጨምሮ እንደ ስምሽ እድለኛ ሆነሽ ችግር አልተፈጠረበትም። ቅባቱም ኦቨርኦል ሆነም አበሳሰሉም የተመጣጠነ ነው። አላቅም የመክበብ የኔ ግን ስታቀርቢው ከለር ኮንትራስቱ በጣም ጥሩ ነው ማለት በጣም ደግሞ መጨረሻ ላይ ሽንኩርቱን የተጠቀምሽበት መንገድ የሚገርም ነው። በጣም ጥሩ የሆነ ቴክስቸር ነው ያለው ማለት የብስለት መጠን ነው ያለው። በጣም አልበሰለም በጣም እንትን አላለም። በአጠቃላይ ለሚመገበው ሰው ጥሩ ተዝናኖት የሚፈጥር አይነት ፕሬዘንቴሽን ነው የተጠቀምሽው። ደስት መጠቀምሽም የሚገርም ነው። ይሄን ኤክስፒሪንስ ከየተወሰደሽ ደስት አርገሻል ሲና ምን አይደል? ምን አስበሽ ነው? አሪፍ ቃና እንዲኖረውና ሲነሰነስ ደግሞ ስለሚያምር ከላይ ጎበስ። ያው ቪዲዮ ምናም በደም ታያለሽ መስለኛል። ምና ጥሩ ልምምድ አርገሽ ነው የመጣሽው። ጥሩ ነው። ምንድነው ሁልጊዜ ጥንቃቄ ማድረግ ያለብሽ የምትሰሪበት እቃ በፍጹም መሬት አይነካካም። ከዛ ውጭ ግን ባንቺ ደረጃ በምግብ ዝግጅት እንዳልሰለጠነ ሰው ያሳይሽው የሰራሽበት መንገድ ያቀረብሽው ነገር በጣም ጥሩ ነው። ለኔ ተስማምቶኛል። ታንክ ዩ። የተረዳሁት ነገር አለ። ምንድነው ስኪሉ አለ። አይዘር ቪዲዮ ምናምን ተከታተለሽ ኦር ደሞ ተምረሽም እንደሆነ አይ ዶንት ኖ ብቻ አልተማርሽም። እንደ ብሬድ ክራም ስትሰሪ ይሄን ክሮስቲን ይሁን እና የብሬድ ክራም መስራቱ ራሱ የሆነ ኢትስ ኤ ቴክኒክ ገብቶሻል።
በዚህ ሙያ ውስጥ ያለ ሰው ይመስላል ለማለት ፈልጌ ነው ወድጀልሽ ነው ይሄን እንመለው የመጀመሪያው ዙር በጣም አሪፍ ነበር ግባቶቹን አንድ ማላቀው ነበር ግን ያው አሪፍ ሆናል ከሰራሁት በኋላ እና ጥሩ ነበር ውጤቱ አሸንፋለሁ ያስባለሁ የመጨረሻውን ገበታ የሰራልን አንበሳው ዮሐንስ ነው ዮሐንስ በድንች በስጋ የሚወዳደር የለም ዛሬ በሰዓቱ አልጨረሰም ማለት እንደ ውድድር በዛ ሰዓት አልጨረሰም ማለት ነው እንጂ ምግቡ ግን ቀርቦ ዳኞች ፊት የምርጡ ገበታ ነው ምርጡ ገበታ እኮ የቤተሰብ ፕሮግራም ነው ስለዚህ እንደ ቤተሰብ ምግቡ ቀርቦ ይቀመሳል አብረን እናንተ ሄደን ምግብን ሳል ላይ እናወጣና እናመጣለን አንዴ ለዮሐንስ ሁሉ ጊዜ እንደምንለው እዚህ መድረክ ላይ መጣችሁ ስትቆሙ ለኛ የዛ ጊዜ ነው አሸናፊ የሆናችሁት የመጨረሻው ገበታ የዮሐንስ ነው የዮሐንስን ገበታ ሼፍ ካብራክ ምን ትላል በመጀመሪያ ራሳችንን ኤነርጂ ሰጥተን ተዘጋጅተን ስንሰራ ይቀላል እንደዚህ ስኬር ነገር ስንሆን ከባድ ነው የሚሆነውና ይሄን ነገር አቮይድ ማድረግ አለብን ምንድነው ከብዶ ጊዜ ያሳጣህ ነገር አይ ገበታዎቹ በጣም ቀላል ናቸው አዎ በጣም በቀላሉ ቀደም ያየን ነበር በቀላሉ ዋው ለከም ይደረግ ነበር ግን ያው እንዳልኩ ቴንሽን በጣም ሆኝ ነበር በጣም መጥቷል ጥሩ ነው ይሄን ለመስራት ያን ያህል 30 ደቂቃም የሚፈጅ ነገር አይደለም ጀማሪም ለሆነ ሰው እንደቆየህበት አይደለም እዚህ ጋር ጥሩ ነው ቴስቱ ማለት ነው ያበሻቀ ቤት ተጠቅመሃል ትንሽ አዎ ያሱ ቴስት አለ እንግዲህ ያው የውጩን ከኢትዮጵያ ጋር ተቀላቅሎ ኢንፊዥን የምንለው ነገር ነው ሶስ ትንሽ የማነስ ነገር ይታያል ኑድልሱ ላይ እንጂ የተካበደ ችግር አላየሁበትም የሚቀጥለው አስተያየት የሼፍ ፍሳ ይሆናል ሼፍ ፍሳ ምን ትላለህ እንደምትችል አሰራር አይተሞቹን እንዴት ማኔጅ እንደምታደርጋቸው ማለት ያሳውቅ ነበር ብሬዱንም ላይ ተጠቀምከው ኦኬ እሷ ነገር አልተጠቀምኳትም አልተጠቀምኳትም ስለዚህ እሷን አልተጠቀምኳትም ብትጠቀሙ ምን አስበህ ነበር እሱ እንዳለ ሆኖ ያው ሶስ ያነሰው ሳትሌት ስለቆየ ነው መጠጠውና ሳት ላይ መቆየቱ ነው ምክንያቱም ቀድምም እንደ ቲፕ ዘላለም ሲናገር ነበር እዚህ ጋር ፊት ለፊት ስትከትፍ ከጀርባ ደግሞ የጣርከውንም ማሰብ ያስፈልጋል ያ ነው ምናልባት ሁለቱ ሳይመጣጠኑ የቀሩት እንትኑ ኑድልሱ የተከከለበት ወይም የበሰለበት መንገድ ጥሩ ነው ግን ብቻው ነው ሌላው ነገር የሆነ ነክቶ ያለፈ ነገር ነው እንጂ የሚመስለው በሆነ ነገር ጋር ተዋህዶ የበሰለ አይመስልም አሮማው እንትኑ የተለያየ ጣዕሙ ደና ነው ግን ምንድነው የሚጎለው ከለር ጎደለው ማለት ደግሞ አብሮ የምግብ ንጥረ ነገር ይዘቱም ፑር የሆነ ምግብ ይሆናል ማለት ነው በአጠቃላይ እንደ ጀማሪ ኩክ እንግዲህ የሰራው ነገር በሰዓቱ አለማድረስ ነው እንጂ እና አንድ ግባት መርሳት ነው ሙከራ ግን መጥፎ አይደለም የመጨረሻውን አስተያየት የሚሰጥልን ሼፍ መክብብ ነው ሼፍ መክብብ ምን ትላለህ ሶስ ቢኖረው ሁልጊዜ ባስታት ተከክሎ ሶስ ከሌለ ዋገሉ አይዘር ኢን ዘ ፎርም ኦፍ ሳላድ መውጣት አለበት አይዘር ኢን ዘ ፎርም ኦፍ በፓስታ መልክ ከወጣ በደም ሶስ መኖር አለበት ካልሆነ ግን ያው ጥበቅበቅ ብሎ እንትን ይላልና አልተሰራም ብዙና አም ሶሪ በጣም ደስ የሚል ኮምፒቲሽን ነው ግን እንዳልኩትም ቀደም የተሰጡት ገባቶች እጅግ በጣም ቀላል ናቸው ያው የሚታወቁ ናቸው ግን ያው ስጋውም ቴንሽኑ እኛ ስለገባው ማቆም በመሆኑ ሉዝ አውቅኩ ማለት ነው እንጂ እኔ አቅሜን አውቀዋለሁ ማለት ምን መስራት እንደምችል አውቀዋለሁ ማልፍ አይመስለኝም ምክንያቱም ያው ያላስገባሁት ግባት አለ ታይምን በትክክል አጠቀምኩም ስለዚህ ማልፍ አይመስለኝም የመጀመሪያው ዙር የምርጡ ገበታ የ30 ሺህ ብር ውድድር በዚህ መልኩ ተጠናቆ ለፍርድ ቀርቧል
ወደ ሁለተኛው ዙርና 30 ሺህ ብር ወደሚያስገኘው የምርጡ ገበታ ውድድር የማያልፈው የማን ገበታ ነው? ሁሉም ገበታ ማሸነፍ አይችልም። እኛ ደግሞ መቀበል እንጂ መሸኘት ሁልጊዜም ይጨንቀናል። አንድ መሸኘት ግን የግድ ነው። ያቺ ሰዓትም ደርሳለች። ይሄንንም ለማወቅ አንድ ሁለት ሶስት የመጀመሪያው ዙር የምርጡ ገበታ የ30 ሺህ ብር ውድድር በዚህ መልኩ ተጠናቆ ለፍርድ ቀርቧል። ወደ ሁለተኛው ዙርና 30 ሺህ ብር ወደሚያስገኘው የምርጡ ገበታ ውድድር የማያልፈው የማን ገበታ ነው? ሁሉም ገበታ ማሸነፍ አይችልም። እኛ ደግሞ መቀበል እንጂ መሸኘት ሁልጊዜም ይጨንቀናል። አንድ መሸኘት ግን የግድ ነው። ያቺ ሰዓትም ደርሳለች። ይሄንንም ለማወቅ አንድ ሁለት ሶስት በዛሬው የምርጡ ገበታ የ30 ሺህ ብር ውድድር ወደሚቀጥለው ዙር ያላለፈው የዩኒቨርሲቲው ተማሪ ቤተሰቦቹን ወጥ ደረጃ ድረስ በመስራት ጥሩ ስነ ምግባር ያለው ጎበዝ ወጣት ነው። ግን አንድ ተሸናፊ መኖር ስላለበት ዛሬ ወደ ቤቱ ሄደው እሱ ሆናል። አጠራርጋችሁ መሸኛውን ነገሩት። ያንተ ከሁሉም ትንሽ ወረደ። በሶስም ደረጃ በአበሳሰልም ደረጃ የተወሰነ ትንሽ ወረድ ያለን። ከዛ ባለፈ ደግሞ ግባትም ስለረሳ የመጀመሪያው ተሰናባቸውን ሀል። ግን ቤት በደንብ ሰርተህ ምን ብለህም ብለህ እንግዲህ ሌላ ጊዜ ድሉን ካገኘና ምትመጣ ከሆነ አይ ቲንክ ምታሳየን ይመስለኛል። ሁለታችሁ ላይ ደግሞ አሁን ከሰጠናችሁ ኮመንት ተነስተታችሁ የተሻለ ነገር ጥሩ ነገር ሰርታችሁ እንድታሳዩ እንፈልጋለሁ። በተረፈ እንግዲህ ጉድ ላክ። ለኛ ሁሉ ጊዜ እዚህ መምጣት እንዳሸናፊነት እንቆጥረዋለን። ዮሐንስ አንተ ደግሞ እንደገና ያሸነፍከነ በዚህ ዘመን ባንተ ድሜ ያሉ ልጆች ከጌምና ከሰልክ ጋር በሚሆኑበት ጊዜ ትምርትን በጎን እየተማርክ እንደገና ቤተሰቦችን ደግሞ አብሰለ ማብላት ባንተ ድሜ በጣም የሚያኮራና የሚያስበሰግን ስለሆነ አሁንም አንተ አሸናፊ ነህ። ለዮሐንስ አንዴ። እሺ የመጀመሪያው ዙር ውድድር በዚህ መልኩ ተጠናቋል። ለሁለተኛው ዙር ተመለሰን መጣለ ተጠብቁን። ቀደም እንዳልኩት ያው ቴንሽን ባሉን ቦነስ ከዚህ በላይ ማሳየት ይችላል። ግን መጥቼ አቅሚ ባሳይ ደስ ይለኝ ነበር። ግን ያው አልሆነም። የመጀመሪያው ዙር ውድድራችን ዮሐንስን ሸኝቶ ሁለተኛው ዙር ውድድራችን እድላዊትንና ለዓለምን ይዞ መጥቷል። ለዓለምና እድላዊት በምርጡ ገበታ ስም መልካም እድል እየተመኘን የሚጣፍጥ ምግብ ሰርታችሁ በሰዓት ጉድለት ከውድድሩ ውጪ እንዳትሆኑ ጥንቃቄን እያደረጋችሁ የተሰጣችሁ 30 ደቂቃን በአግባቡ በመጠቀም ውድድሩን እንድታካሄዱ መልካም እድል በድጋሚ እንመኝላችኋለን። የተሰጣችሁን ግብአት ለማየት መሶቦቻችሁን ክፈቱ። በአጋጣሚ ሁለቱም ቲፎዞ ይዘው የመጡት ናቸው የቀሩት። የተሰጣችሁም ግብአት ፓስታ፣ ሶያቢን፣ ቂጣ፣ ጅንጅብልና ኤግፕላንት ወይም በደርጃን ነው። እማታቁት ግብአት ካለ ይሄው አሉላችሁ፣ በደንብ ያብራሩላችኋል። የምትሰሩት አራት ገበታ አንድ አይነት ምግብ ነው። ከዚህ በተጨማሪ ግብአትን ከፈለጋችሁ ስጋና የወተት ተዋጽኦ ፍሪጅ ውስጥ መደርደሪያ ላይ ቅመማ ቅመም እንዲሁም ከዚህ ከኔ ጀርባ አትክልትና ፍራፍሬ አሉላችሁ። መልካም እድል እየተመኘውላችሁ ውድድሩ ተጀምሯል። ተወዳዳሪዎች መልካም እድል እየተመኘንላችሁ
ከተሰጣችሁ 30 ደቂቃ ውስጥ 5 ደቂቃ ነው የቀራችሁ። በዚህ በሁለተኛው ዙር ድድር ሁልጊዜም ተመልካችም ዳኞችም ከናንተ ብዙ ነገር ስለሚጠብቁ የጣፈጠ ምግብ ሰርታችሁ ከ30 ሺህ ብር በተጨማሪ ቢላውን ወስዳችሁ ነገ ትምርት ቤት ስትገቡ በቅፋ አበባ ተማሪዎቹ ዳይሬክተሩ ላውጡ እኛ ልጅ በርታ በርታ ያለ እንዲቀበላችሁ ፍጥነት ጨምሩ። በዩኒቨርሲቲ ተማሪዎች መካከለ የሚደረገው የምርጡ ገበታ የሁለተኛው ዙርና የመጨረሻው ውድድር ነው። የቀራችሁ ከተሰጣችሁ 30 ደቂቃ ውስጥ 10ን ተጠቅማችሁ 20 ደቂቃ ቀርታችኋል። የሸጋ ልጅ ነገር መች ሆንልኛል አይሰጠኝም ጤና እንቅልፍ ይነሳኛል እንዲያዝናና ነው እናወዳደራችሁ በ7696 ምን አስቀድማችሁ ላኩልንና ኑና ተወዳደሩ እንሸልማችሁ። ላል ጥሪ አይደለ ነው? አህ ምን ሰራሰው? ኤግ ፕላንቱ ፓስታ በአትክልት በእንትን አርጊ ቂጣውን ደግሞ አጋና አላሰብኩበትም እየሰሩኝ ያሰብኩት ነው። ሰከ ሰዓትን ጠብቀ ነህ እድላይ ምን ሰራሰው? ይሄን እንደ ሶስ ጠብሾ ከዛ ፓስታውን ከዚህ ጋር ተላጥቷል። ኦኬ ስፓጌቲ ለዚህ ጥሩ ይሄዳልሽ ነው? ምን ሰዓትን ጠብቀ ማሰል ማሰል መለስ መለስ በማማሰል ብቻ ግዚያችሁን አትፍጁ። ሌላም ነገር ያያያችሁ የቀራችሁ 12 ደቂቃ ብቻ ነው። ትንሽ ፍጥነት ጨምሩ የቀራችሁ 10 ደቂቃ ብቻ ነው። ሶስት ደቂቃ ተኩል እየቀራት እድላዊት ምግቦቿን ገበታ ላይ እየደረደረች ነው።
ድላዊት ደውሏን ደውላለች ለዓለምም የቀረው አንድ ደቂቃ ነው ግን እየጨረሰ ነው ያለው ዛሬ ለመቁጠርም እድል አልሰጡኝም ለዓለምም ጨርሷል ተመልሰን መተናል ሁለተኛውና የመጨረሻው 30 ሺህ ብር የሚያስገኘው በዩኒቨርሲቲ ተማሪዎች መካከለ የተደረገው ውድድር በጣም ደስ በሚል ሰዓት አጠቃቀም ላይ ከመጀመሪያው ዙር ላይ በደንብ አድርገው በሰዓታቸው ሳልቅ ጨርሰዋል የመጀመሪያውን ምግብ የሰራችልን እድላዊት ናት የእድላዊትን ምግብ ደግሞ ሼፍ ካብራክ አስተያየትን እንጠብቃለን አጠቃላይ እንቅስቃሴው ከመጀመሪያው ጥሩ ነበር ፍጥነት በተወሰነ መልኩ አክሰለሬት አርገሻል የተለያየ ቴክኒክ በመጠቀም ያለሽን እምቅ ችሎታ ለማሳየት ሞክረሻል ካንቺ ሞር በጣም የተመቸኝ ነገር ምንድነው ፓስታውን በረኒንግ ወተር ማቀዝቀዝሽ ጥሩ ነው ምክንያቱም ኩኪንጉ እንዲቆም ያደርገዋል ያ ደግሞ ማለት ኦቨር ኩክ እንዳይሆን ማለት ነው ፓስታው ትንሽ አልደንቴው የሚሄ ያዝ የሚያደርገው ነገር ማለት ነው አለፍ ያለ ነገር ነው ሁለተኛ ፓስታውን ባትሰብሪው ደስ ይለኝ ነበረ ፓስታ ሰብረን የምናቀርበው አንዳንድ የተለያየ ፕሪፓሬሽን ላይክ ሱፕ ሳላድ ምናምን በምንሰራበት ሰዓት ወይንም በዘለማድ በእኛ በሀገራችን በእንጀራ ምናምን ፓስታ ይበላል international preparation በሚሆን ሰዓት ግን ራሱ ስታንዳርድ አለው ራሱ ቁመቱ ማለት ነው ያና እንዳለ ሆኖ መጠቅለል ያለበትና ያ መሰበሩን አልወደድኩትም በመታወጭበት ሰዓት ፖርሽን አደረረግሽ አጠቃላይ በቶንግ መጠቀልዩ አጠቃላይ ራሱ በጣም so interestingና በኔ በኩል ወድጄዋለሁ ሸፍሳ ኮመንቶቹንም ቀደም ላይ የነገርንሽን በደንብ አሻሽለሽ ነው የመጣሽው እና በጣም የተደራጀ እንትኑ ቀደም ተከተሉን እየጠበቀ አሰራር ይሰራሽው ስፓጌቲ ነው ያይሰራሽው ፓስታ አጠቃላይ ስሙ ስለሆነ አንቺ ስፔሲፊክ ስፓጌቲ ነው ይሰራሽው ስሰሪ መቅመስ አለ አይደል ለመቅመስ ዝግጅት ያስፈልጋል ዝም ብሎ አይቀመስም ምን አደረግሽ ወይ እንደዛም ከቀመሽ ቶሎ መታጠብ ነበርብሽ ነገር ግን እንዳጋጣሚ ሆኖ ይሰራሽው ምግብ አጠቃላይ ትኩስ ነው ኩኪንግ ተካይዶበታል አደገኛ አይሆንም ምክንያቱም አረግሽ ነው አረግሽው ከዛ በኋላ እንትኑ መሰባበር ጀመርሽ ያ ስተት ነው ከዛ ውጭ ፕሬዘንት ያረግሽበት መንገድ የቀመምሽበት መንገድ አሮማው ቴክስቸሩ ሁሉ ነገሩ በጣም ጥሩ ነው ሼፍ መክብብ እድል በጣም የሰራሽበት ወይ በጣም ደስ ይላል very professional በሐሳብ ደረጃ እንደ እንትም ፓስታ በቴስቲ ሶያ ነው ምን ማለት ነው ያው ፓስታ በስጋ ሶስ እንደ መስራት ነው ያሰብሽው ማለት ነው ቴስቲ ሶስ ያት ስጋን ሪፕሌስ ያረጋል ተብሎ ስለሚታሰብ ብትሰሪው ደስ የሚለኝ ልክ እንደ ቦሎኔዝ ምን እንለው አላ የተፈጨ ስጋ ምን ሰራ ለሱን ድቅቅ አርገሽ ከትፈሽ ልክ እንደ ስጋ ሶስ ብትሰሪው በቃ ማንንም ሰው ሳይለየው ቶሜቶ ፔስት ትንሽ ቶሜቶሽን በደም ጨምረሽ እንትን ብትይ ሌላ ዳይሜንሽን ተወስጪው ነበር እንደ ሐሳብ ግን ለኔም ቲፕ ሰጥሽኛል አመሰግናለሁ በጣም ከዛ ባለፈ ቴክኒክሽ ላይ የወደድኩት ነገር ምንድነው ቴስቲ ሶያው የሚወስደው ኩኪንግ ታይም እና ኤግ ፕላንቱ የሚወስደውን ኩኪንግ ታይም ቀድመሽ አውቀሽው መጀመሪያ ምን ሆና በስለሻል ኤግ ፕላንቱ ቴክስቸር እንዲኖር አርገሻል እና ያኛው ትልቅ ስኪል ነው ከዛ ቲማቲምሽን ጨመርሽ ምናምን ሪፍሬሽ ያረክሽው በደም ቢልድ አርገሻል ቴስትና በጣም አሪፍ ነው ግን አሁንም ሁሉ ጊዜ ምን እናገረው ምንድነው ፓስታ ሲሰራ ምን ጨምረው ፓስታና ሶሱ መመጣጠን አለበት ምንም ሆነ ማለት ምክንያቱም እንግዳው እየበላ ምን እየሆነ ነው የሚሄደው እየደረቀ ነው የሚሄደው ስለዚህ ሁሉ ጊዜ ሲወጣ ፓስታ በጣም ሪች ሶስ ሊኖር ይገባል ከዛ ጨጨብ ሰውን የሰራሽበት ወይ አሪፍ ነው ሞር በደንብ ክሪስፒ ነገር አርገሽ ስፕሪንክል ብታረጊው ላይው ላይ ቀደም እየሰራሻትን ቴክኒክ ተጠቅመሽ ላይው ላይ ስፕሪንክል ብታረጊው ቴክስቸር ይፈጥርልሻል ምግብ ላይ መታስቀምጫቸው ነገሮች ሁሉ ጊዜ ምን መሆን አለባቸው ፍሬሽ ቫይብራንት ካለር ያላቸው ወዲያውኑ ሰው አንስቶ ሊበላቸው የሚችል አሁን ቤዝል ብታስቀምጪ ሰው ቤዝሉን አንስቶ ሊበላ ፐርስሊ ካስቀምጪ ፐርስሊ አንስቶ ይበላል ገብቶሻል ግን ኦቨርኦል የሰራሽበት ቴክኒክ ማኔጅመንት ሰልፍ ኦርጋናይዜሽንሽ ምናምን እንዳለ አንደኛ የሁለተኛው ዙር ውድድር በጣም አሪፍ ነበር
የከበደኝ ነገር የለም ግን ሰዓቱን ያሰብኩት ያሰብኩት ሌላ ነው የሰራሁት ሌላ ነው ሰዓቱ አይበቃኝም ብዬ ውጤቱ ማሸነፍ ይመስለኛል ዳኞች ለድላ የተሰጡትን አስተያየት ሰምተናል እናንተም እንደተማራችሁበት እርግጠኛ ነኝ የሚቀጥለው ገበታ የለዓለም ነው የለዓለምን ገበታ ቀምሳችሁ ፍርዱን ስጡን شيف مكبب كل جزء ستكف بروبورشناليتي متطبق አለበ ኤክ ፕላንቱን እንደዚህ ከመትሰራው አትሊስት ጁሊያን መቀጫጭኑ ረዘም እንዳረገ ልክ እንደዚህ ከይሄን የከተፍክበትን ወይ ተጠቅመ በትከተፈው አሪፍ ነው ከዛ ባለፈው አዶ ነው ለምን እንደምትቀንስ ምድጃህን አላቀም አየው ይሆነ የተቀቀለ ነው ይመስል ይሄ አይሃ ከመጠበስ ይልቅ አንዳንድ አትክልቶች ተጠብሰው ነው ጣማቸው የሚወጣው ወይስ ተቀቀሎ ነው የሚባለው ነገር መታወቅ አለበት ይሄኛው ሞር የተጠበሰ ነገር ቢሆን ቴክስቸር ቢኖረው አሪፍ ነበር ከዛ ሶስ እና ፓስታ አሁንም አንተ ጋር ትልቁ ችግር እሱ ነው ቴስቲ ሶያን ሁልጊዜ የሚመከረው ምንድነው ብላንሽ ከተደረገ በኋላ የተቆላላ ሶስ ላይ ጨምርኸው ትንሽ ጊዜ ሰጥተው አቆላልተን ትምብትለው ጣም በደንብ አብዞርቭ ያደርጋል ከዛ ይሄኛውን መቆራረጥህ ጥሩ ነው ግን ምንም የሰራው ነገር የለም ቆራርጥህ ነው እንትን ያረከው እንትኑ ኦይስተር ሶሱ ኦይስተር ሶስ ገብቶ ሞር ሲቀላቀልና ከሶስ ጋር የሆነ እንትን ሲያመጣ ነው እንጂ እንደዚህ ሲሆን ጥሩ አይደለም አንተ ጋር ወደድኩት ነገር ማንኛውም ፕሮፌሽናል ሰው ጋር ያላገኘው ታንዴ የመጀመሪያ መክተፍ ያጠቃቀም ሁለታችሁንም ሳላመስግናል አልፈ ከሴፍቲም ያላችሁ ነገር ጥሩ ነው ከዛ ከሁሉ በላይ አንተ ጋር ያገኘውስ ምንድነው እጅ ላይ ሽንኩርት አልከተፍክ እዚሁ ላይ ጀመርክ እዚሁ ላይ ሰለጠክ እዚሁ ላይ ላትክ ዛትስ ሁሉም ሰው እንዲያደርግ አፈልገው አንተ ጋር ያገኘውት ነው ሼፍ ፍሳ እርጋታ ራስን በጣም በጥንቃቄ ውስጥ አድርገ ስራህን መስራትህ ይሄ በጣም ሆቴል ትምርት ቤት ውስጥ ገብቶ ላልተማረ ሰው በጣም ትልቅ ችሎታ ነው ትንሽ የሚባል አይደለም እና በደንብ ነበር ራስን ተበቀ ስራ የነበረው ወደ አፈጻጸሙ ስራውን ወደ መተግበሩ ስንሄድ የተለያየ ሳይዝ ነው ያለው እና ሁልጊዜ አሁን ይሄን ፓስ ይሄን ስፓጌቲ የሚበላ ሰው የጨማመርካቸውን ነገሮች ባንድ ሲጠቀልለው ማግኘት መቻል አለበት አለብለዛ ምግቡን እንጆይ ያደርገው ለምን ስፓጌቲውን በሌላ ጉርሻ ጎርሶ እንደገና ደግሞ ሌላውን በሌላ ጉርሻ ነው የሚሆነው ያ ማለት ምግቡ አልተዋሃደም ማለት ስለዚህ አሁን ያንተ ምግብ እንደው የሚጎለው አለመዋሃድ አንደኛው ችግሩ ነው ሁለተኛው እንደገና ደረቅ ነው ምንም ሶስ የለውም ትንሽ ኮ ኦይል አይብዛ እንጂ ኦይል ትንሽም ያስፈልጋል ይሄ ደረቅ ነው ሌላው ምን ጨምረው ነገር በሪዝን መሆነ በመክንያት መሆነ አለበት ያውን ቂጣውን ፕሬዘንት ያረክበት መንገድ በጣም ቆንጆ ክሬቲቪቲ ነው ነገር ግን የእንግዳው ቴብል ላይ ሆነ ደግሞ ወይንም የተመጋቢው ቴብል ላይ ሆነ ስታስበው ጠቅልሎ ነው የሚበላው ያነሳ ነው የሚኮረሽመው ምን ዴታ አርጎ ነው ለማመጋገብ ምቹ አይደለም መጀመሪያው ዙር ይሄኛው ብዙ አስደስተም አክቹሊ አሰራር ላይ ችግር የለብን ስቴሽኖች ላይ ያለው እንቅስቃሴ ኢቭን ሃይጂን አጠባበቅ በጣም እንደውም አው ሰርፕራይዝ የሆነ ነገር ወድቆብህ ሶፍት ቆርጠ ነው ፒክ ያረከው ነገርና በሱ ራሱ በጣም ደስ ብሎኛል ሶስት መስራት መቻል ባይት ሰልፍ አንድ ብቁ ሼፍ ከሚያስብሉ አንዱ ትልቅ ግብአት ነው ገብቷል መጻፋከን ሪኮመንድ ዩ ፕራክቲካል ኩከር የሚባል መጻፍ አለ professional chef የሚባል መጻፍ አለ ሌሎችም ራስ ደግሞ ጉግል አርገ ዩኒቨርሲቲ ተማሪ ነህና በሱ ክሎትን ማዳበር አለ ሶስ ላይ በደንብ ስራ የተሰጠን ግባት ሁሉም ነገር ጥሩ ነበር የዳኞቹንም አስተያየት ሰምቻለሁ አመሰግናለሁ ቻሌንጁ ትንሽ ታይም ላይ ፎከስ ሳረግ አንድ አንድ ሚስ ያረኳቸው ነገሮች ነበሩ እነሱንም ለቀጣይ ለራሴ ለወደፊት እነሱን አስተካክላለሁ ውጤቱን እኔ ለድላዊት ሙሉ ለሙሉ ጂን ሰጥቻለሁ አስጨናቂዋና የመጨረሻዋ ሰዓት ደረሰች እኛም በየቤታችሁ ያላችሁም አሸናፊው ማን እንደሆነ ምትጨቃጨቁበት ምትወራረዱበት ምትከራከሩበት ሰዓት ይሄው መጣ ደረሰ ዛሬ 30 ሺህ ብሩን ይዞ ወደ ቤቱ የሚገባው የማን ገበታ ነው ወደ ቤቱ ስለሚሄደው ማን ነው ከዛ በፊት ግን ምርጡ ገበታ ስር ሰዷል ፊሽ ዛሬ የሰማው ነገር ምን ነበር
በአጋጣሚ ነው ሰሞኑን አንዲት የውጭ ዜጋ አግኝቼ ነበር ግብጻዊት ነችና ወርዳ ነው ከመንገድ ላይ ሰላም ያለችኝ ግቢ ውስጥ አካባቢ ነውና በግብጽ ውስጥ ስለምትታዩ ቴሌቪዥን ላይ አይቼ ነው ያወቅኩም ላም ብላ ነው ሰላም ያለችኝና ይሄ ምንድነው የሚያሳየው ብዙ እንደምንደም ታይ ምርጥ ገበታችን አሜሪካስ ሳውዝ አሜሪካ ደውሉም ቦታ ነው ያለ ነው እናንተም እየታያችሁ ነው ግብጽ ዛሬ የ30 ሺህ ብሩ አሸናፊ ማን ነው ሼፍ መክብብ ነው ሼፍ ፍሳ ነው ሼፍ ካብራክ ነው ማን ነው ይህንንም ለማወቅ አንድ በቃ በሚቀጥለው ሳምንት እናገራለን አንድ ላይ ከሚቀጥለው ሳምንት ውድድር ላይ አድርገን እናገራለን ቁልልጬ አንድ ሁለት ሶስት ዛሬ የ30 ሺህ ብሩ አሸናፊ ማን ነው? ሼፍ መክብብ ነው? ሼፍ ፍሳ ነው? ሼፍ ካብራክ ነው? ማን ነው? ይህንንም ለማወቅ አንድ በቃ በሚቀጥለው ሳምንት እናገራለን አንድ ላይ ከሚቀጥለው ሳምንት ውድድር ላይ አድርገን እናገራለን ቁልልጬ አንድ ሁለት ሶስት በዚህ 30 ሺህ ብር በሚያስገኘው የዩኒቨርሲቲ ተማሪዎች መካከል በተደረገው የምርጡ ገበታ ውድድር ያሸነፈችው እድላዊት ናት እድሏ አምሮላታል ለዓለምም ገና ታዳጊ ነህ በዚህ ሰዓት ቀደም እንዳልኩት እናትና አባትን አክብሮ ከትምህርት ጫና ጋር አብስሎ ማብላት ያሸነፍከው የዛ ጊዜ ነው እዛ ቤት ነው ያሸነፍከው ሁላችሁም መጣችሁ እዚህ ስለተወዳደራችሁ እናመሰግናለን ዳኞች የምትጨምሩት ነገር ካለ ማለቴ ከምግቡ አይደለም አስተያየት ምግቡ ያው በልታችኋል በደንብ ድባር እድላዊት እንኳን ደስ ያለሽ አመሰግናለሁ ያው እድለኛ ነሽ እንግዲህ ጥሩ ነው ለዓለምም በጣም ጎበዝ ተወዳዳሪ ነህ የነገርነህን ኮመንቶች በሙሉ እንግዲህ አስተካክለሃቸው ደግሞ በሌላ ጊዜ እንደምትመጣ ተስፋ አደርጋለሁ እንኳን ደስ ያለሽ ዛሬ ወስነ ድምፅ ሰጥቻለሁ ድምፅ ሰጥተኛ ለዓለም ድጋሚ መጥቶ እንዲወዳደር ፈልጋለሁ ድጋሚ መጥተን እንድትወዳደር ዛሬ ወሰን የመጀመሪያ ዳሬ ዳኝነት ሰጠው ባንተ ነው ና ደስ ይበል እና ይሄ ራሱ ነው እሺ ላሳየው ነገርና ከቤተሰቦች ጋር ላለ በጣም በዚህ ድሜ ላረከው ነገር እንደውም ችሎታም ደሞ መጀመሪያ ዙር ላይ ጥሩ ስለነበረ ድጋሚ ከሌላ ዩኒቨርሲቲ ተማሪዎች ጋር መተት ወዳደራለህ የዛ ጊዜ የምትቆጥረው አንተ ነህ ግባቱን የምትናገረው አንተ ነህ ለምዳል የናቴ ቀምስ አደናቀፈኝ የለም ክብ መጨመር የሚፈልገው ነገር አለ ሼፍ መክብብ በጣም ደስ ስላልከኝ ስራ ለሙያው ያለ ፍቅር እንትን ስላለ እኔ ደግሞ ምን ሸለም ይያለው ከነ ቤተሰብ እኔ ጋር መተ ራት ጋብዣል እንደሱ ከሆነ ግን ምንድን አሳውቆ መሰደ እኔ አንድ ነገር አስቤያለሁ ድርቆሽ ስለሚወድ ይዛለት አይ ላንተ ማለት ነው ራት ተጋብዘው ድርቆሽ ቅድብተን ይሄን እኔ ደግሞ ይሄን ጨምሬላለሁ ድርቆሽም ሰራ እዚህ ተሰራ አዲስ ሪሲፒ ያቀርባል በቃ እሺ የምርጡ ገበታ የ30 ሺህ ብር ውድድር ማስገረምና ማስደነቁን እንዲሁ እንደቀጠለ ነው ስላሸነፍኩ በጣም ደስ ብሎኛል እዚህ እንድመጣ ያበረታታችኝ እናቴ ነች በጣም አመሰግናለሁ ሼፍ መክብብ አመሰግናለሁ ለግብዣው በጣም ደስ ይል ነበር ቀጣይም በተሰጠኝ አስተያየት መሰረት አሻሽዬ ያው ውድድሩ ላይ መለሳለሁ አመሰግናለሁ ለነበረኝ ቆይታ የምርጡ ገበታ የ30 ሺህ ብር ውድድር በእድላዊት አሸናፊነት ተጠናቋል በዚህ ውድድር ላይ መሳተፍ የምትፈልጉ በሙሉ
በ7696 ስፔስ አርጋችሁ ኤምን አስቀድም አስከትላችሁ ሙሉ ስማችሁንና በባወራ ታዳጊ ይያላችሁ ላኩልን እኛም እና ወዳድራችኋለን እኔም ደሞ ሼፍ ዚነኝ እስከ ሳምንት መልካም ሳምንት EBS HD, EBS Cinema, EBS Musica, የEBS 3 ቻናሎች ናቸው። እነዚህን ቻናሎቻችን በአዲስ አማራጭ በሮኩ ቲቪ ይመልከቱ፣ ይደሰቱ፣ ሰብስክራይብ ያድርጉ። በሙዚቃ ዘና ማለት ሲያምሩ አዳዲስ የሀበሻ ቪዲዮ ክሊፖችን በEBS Musica ቻናል ምርጥ ምርጥ ዘፈኖች ያገኛሉ። በEBS HD ቻናል ተወዳጅ የሆኑ ዕለታዊና ሳምንታዊ የቁም ነገርና የመዝናኛ መሰናዶቻችንን መርጠው መከታተል ይችላሉ። ልዩ ልዩ ዘውግና ታሪክ ያላቸው ኢትዮጵያዊ ፊልሞች እንደ ልብዎ በሚያገኙበት EBS ሲኒማ ቻናላችን ደግሞ የፊልም ፍላጎትዎን ማርካት ይችላሉ። እነዚህን ሁሉ በአዲሱ አማራጭ በሮኩ ቲቪ መከታተል ይችላሉ። ሮኩ ቲቪ በአቅራቢያው ከሚገኝ እንደ ቤስት ባይ ካሉ ኤሌክትሮኒክስ መሸጫ መደብሮች አሊያም ከኦንላይን ኢንተርኔት ተገበያይተው በEBS 3ቱም ቻናሎች ለ24 ሰዓት የሚተላለፉትን የምትመርጧቸውን የምትወዷቸውን ዝግጅቶቻችንን መከታተል እንደምትችሉ ስናሳውቅ በደስታ ነው። ተጨማሪ መረጃ ካስፈለገው ድረገጻችንን www.ebstv.tv ይጎብኙ። EBS